ምን ወላይ ነው ተቀመጥከው? ተጫወትከባት? ተጫወትከባት? ጀማድን መቼም አትድንም። ምክንያቱም በሽታ ጨምረባታል። ዛሬ ያሰርካት ገመድ ከላዋ ላይ በተሳል በሽታ ከላዋ ላይ ይነሳል። ታሪኩ አሁን ይቀየራል። እግዚአብሔር አምላክ ታሪኳን ይቀይራል። አሜን። አሽወደመርኳት ሽባረካት ከተቀመጠችበት እንዳትነሳ አረካት እንድትወጣ እንድትጠላት አረካት ባሏ ይጠላታል። ትዳሯ ጋለጥኩ ዛሬ ባሏ እንድትጠላት አረካት። እግሯንም አሽወድም ይቻለው እጇንም ይቻለው ወይ ሰውም እንድትጠላት ወይ ኦኬ ኦኬ። ይሄን ሁሉ ነገር የሰራው አንተ ነህ? ይሄን ሁሉ ስራ የሰራው አንተ ነህ? አልካለጥ ምን የተደብቀ ነው ኖረው አንወሽ ዳኝማ ተደብቀ ነው የምትኖረው። አሜን። የመንፈስ ዓለም ሁሌ በሽተኛ ነው ማረጋት ሰው ማይ ጠይቃት ማይወዳትም አይወዳትም። እንወጣለን እንገባለን እንመለሳለን ማንንም ማንም አይወስዳትም። ኦኬ አሁን ሰዓት አልቋል። በጁስ ጥናት አንካታለሁ አገና እንደማስቲካ ወጥቼ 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 ኦኬ ሰውዳት መስሎ አረጋት አውቄ አወፈርኳት። ምን ዋላይ ነው የተቀመጥከው? አሁን ምን ዋላይ ነው የተቀመጥከው? ስራም እንዳይኖራት ሁሉ ስራም እንዳይኖራት ስራም እንዳይኖራት ምንም ትራንስፖርት ለምና ነው የመጣችው? ለምና ኤንሉ ዜሮ ባሏን ዜሮ አረክ ትዳሯን ዜሮ አረክ ስራዋን ዜሮ አረክ እሷን ዜሮ አረክ ባሏ ጋር ምን ዳይተኙ እንዳይተኙ አረክ ዳይተኙ እንዳይተኙ ከዛ እንዴት ለምን ሰው እጅ እንድትወርቅ ለማኝ። ታዲያ እንግዲህ አሁን ይሄ ሁሉ ነገር ተደርጎባት ዘመኗን ገና ቀሪ ህይወቷንም እጄ ውስጥ ነው እጄ ውስጥ ነው። ኦኬ ስማኝ እጄ ውስጥ ነው። ሶስት የመለኮት ቁጥር በዚህ በሶስት ቁጥር ላይ እሳት ተጠራለው። የእግዚአብሔር እሳት ያንዳንዱ የሰራውን 77 አጋንንት ነው ያለባት እቺ ሴት 77 ናቸው ጭፍሮቹ። አንድ ስል ጉባኤው እሳት ይላል። ሁለት ሶስት አው ፍሪ የለማለች ከቶ እንደ እግዚአብሔር ቸርነቱ ምረቱ የበዛ አይገኝም የለም እንደ ጌታ። አየው ምህረቱ አየው ለተጠጋ አየው ለማይተወኝ ጌታ አየው ሁሉ ጊዜ አየው ከኔ ጋራ አየው ለማይተወኝ አየው ስም ስጠራ ለጌታ ለቸርነቱ ለጌታ ይሁን መተሎ እስቲ አጨብጭቦ ለቸርነቱ ስለሚገባ የታለ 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 አለንተ ሃሌሉያ ሃሌሉያ ሃሌሉያ። ከአንድ ሰው ላይ እኮ ሰንሰለት ሲበጠስ አይቻለሁ እኔ። አሜን አላላችሁም ግን እናንተ አንዳንድ ጊዜ ይላችሁ በጌታ ደስ ይበላችሁ። አሜን። ይሄ ማለት ጌታ ቆሞ ያገለግላችሁ ነው። አሜን። አንዳንድ ዘመን የለም እንዴ ከዘፍጥረት እስከ ራእይ ተሰብከን አሜን ብላችሁ ፕሮግራማችን ተጠናቋል ሳምንት እንገናኝ ተብለናል አይደለም እንዴ? እግዚአብሔር እኮ ሌላ ነገር ጨመረ። ቀንበርን የሚሰብር ታሪክን የሚቀይር አዲሽናል ነገር አለ። እስቲ ለጌታ ከፍ ያለ ልልታ ጨብጨባ። ቃሉን ነግሮ በትንቢት መንፈስ አጽናንቶ እስራትና ገመድን በጥሶ ደዌን ፈውሶ እሚሸኝ ሌላ አምላክ አለ ወይ? ብድግ በልና ኢየሱስ ጌታ ነው በለኛ። ሀምሳ ብሩ የት አለ? ዘርዝሬ በታክሲ ነው የመጣሁት። ሀምሳ ብሩ ዘረዘርሽው?
የእግዚአብሔር መንፈስ 50 ብር ነበራል 50 ብር ለማን አግረሻል ይሄንን ለማን ማለት ተናገርሽ እኔ ቦርሳሽ ውስጥ አልገባው ቦርሳሽ ውስጥ ገባው እንዴ ገብቻ አየሁት እንዴ ስትከፊ ነበርኩ እንዴ ካንቺ ጋር ተሳፍሬ መጥቻለሁ እንዴ ግን እግዚአብሔር መንፈስ 50 ብር አለኝ This is only money that she have. Last money. የመጨረሻ ገንዘብ ያላት 50 ብር። ትዳሯን በላው ገንዘቧን በላው ህይወቷን በላው አሁን ጥገኝነት ጠይቃ እንድትኖር አደረገ ከዚህ በኋላ እንደገና ለመና ብዙ ብር ቢሆንን 50 ብር Can I change her life? ህይወቷን ልቀይረው አሁን ሉክ እንዴት እንደምታመር ቁመኗ ያምራል መልካል አነሳት ግን ተቆልፏል ካልተከፈተ እኮ አይሆንም አንድ ሰው ብድግ ብሎ ኢየሱስ ይበለኛ ሃይ ኪማካራባባ አንተ እንደዚህ አይነት ቁመናና መልክ ስላለው አንድ ሰው ማንንም ይመጣል ማንንም አይመጣም እንዴ ይጅና የተዋቡ ሰዎችን ቆሞ የቀሩ ከተስፋ መቆረጥ ተነሳ በየመሸታ ቤቱ ምናምን የማይሆን ስራ የሚሰሩትን ሰዎች ጠይቃቸው ለምን ደገቡ ይነግሩሻል አይሆንም ውበትሽ ኢየሱስ ነው አሜን የሚከፍተው ኢየሱስ ነው አሜን ሞገስሽ ኢየሱስ ነው አሜን ገንዘብሽ ኢየሱስ ነው አሜን ትዳርሽ ኢየሱስ ነው አሜን እርሱ ሲመጣ ሁሉ ነገር ትክክል ይሆናል አሜን አልከኝ That's why I'm talking about ቺኔቲስ ማኖር አስጠልቶኝ ተስፋ ቆርጫለሁ ከአሁን በኋላ አረብ ሀገር ደሞ እሄዳለሁ ብዬ ቃል እንድታወጣልኝ ብዬ ነው ፓስፖርት ይዤ መጣሁ ልጆቼ እንትችልኝ ስራ ገብቼ ማላቅም ከቤት እንድወጣ ማረገኝም ግን ተመርያለሁ ተመረሻል ስራ መስራት አትችይም ከስራ ፍለጋ ከቤት እንዳወጣ ነው የሚያርገኝም እንደሆነ አላቅም ስር ስር አድርጎ ያስቀምጥሻል ዝም ብዬ ተኝቼ ነው ሙሉ የእግዚአብሔር ህዝብ ያያያችሁ ነው ለምንድን ነው ግን እናንተ እግዚአብሔር አምላክ ሌላ ምን መስራት አለበት ቆይ ይሄን ካልሰራ አቤት ይሰማል ያያየህ ያለው አመልከው አልከው ያልከው ጌታ የወንድሞችንና የእህቶችን ስራ ሲበጥስ ነው አሜን እንኳን ደስ አላችሁ አሜን Can I prophesy አንቺ ትንቢት ልናገር ወይ? አዎ እግዚአብሔር ይሄንን 50 ብር አንቺ ፓስፖርትሽ ላይ አልጸልይም። ለምን መሰለሽ? ልጆችሽን ተተሻት ጀም። እሺ አሜን። እግዚአብሔር እንደዚህ አርጋል አለኝም። ነገር ግን ወይኔ እግዚአብሔር ሰው ያታል እኮ ማን ከሁሉም አንተ መርጬ ነው የመጣሁት። ብዙ ቸርች ታያለሽ። ባልሜ ማለ በጣም ነው ሞድ። ብዙ ቸርች ታያለሽ ግን ስታይ እዚህ ነው የምታየው። Thank you Jesus. ኢየሱስ የተባረከ ይሁን. Okay. እቴ 5 ቁጥር ላይ 1 0 ሲጨመርበት ስንት ነው የሚባለው? 50 ነው የሚባለው? 50. የእግዚአብሔር መንፈስ 5 ቁጥር ላይ 1 Okay. እግዚአብሔር እንደዚህ አለኝ ፕሮፌሳ ያለኝ ልጄ ምን አርጋለኝ? 5 ቁጥር ጨመርበት አለኝ. አሜን. 5 ላይ 5 ቁጥር ከተጨመረ ስንት ነው የሚሆነው? 0. 5 ላይ 5 0 ከተጨመረ 500? አሜን አላልሽም? ይቻላል ይችላል እግዚአብሔር አሜን አንቺ ይወልሽ ይወላችሁ አንዳንዶቻችሁ ለማመን ትቸገራላችሁ አይደል? ይስሐቅ ረሃብ በነበረበት ዘመን ሰው ሁሉ ረሃብ ለማስታገስ አገሩን እየተወ ሲሄድ ይስሐቅ እንደዚህ አለው በዚሁ በጌራራ ምድር ተቀመጥ ከዛስ አገር ጥለላት 100 እጥፍ ለዛው በዛው አመት እና እግዚአብሔር አይችልም ነው ኦኬ አይችልም ወይ ምን ስለያኛ መሰግናለሁ እንባይ ስለተፈስከ መሰግናለሁ እኔ ኢየሱስ አፈርኩ ቆጨር ሁሉ ቤት አፈርኩ የሷ ማሴ ነው እየተባልኩኝ ግሎሪ አማቶ ሶፍራም ነፍሴ የወደደችው ወሰደ አልሆነላትም ሌላ ነገር ከሱ ጋር ይዟታል ፍቅር የለም ማለች ከቶ እንደ እግዚአብሔር አይ
ረቶ አይዮ ከኔጋ አይዮ ለማይተወኝ ሰነ አይዮ ሁሉ ግዜ አይዮ ከኔጋ አይዮ ለማይተወኝ አይዮ ሰምሰ አሜን ሉክ ትቶሽ ሄደ አይደለ ተነሽቁሚ ስሚኝ እዚህ ፓስፖርት ላይ ልጆችሽን ትተሽጂ ብዬ አልጸልይ ምክንያቱም እግዚአብሔር እንደዛ አላለኝ ነገር ግን 500 ሺህ ብር ያለው በቅርብ ጊዜ 0921 የሚል ስልክ ላንቺ ይደወላል አይ ዶንት ኖ ኬት እንደሚደወል ስሚኝ 500 ሺህ ብር ታገኛለሽ በቅርብ ጊዜ ዱባይ ላይ እየሄድሽ እየመጣሽ ተናገረ እግዚአብሔር መንፈስ ስሚኝ እየሄድሽ አሜን እየመጣሽ ንግድ ስትነግጂ ያለው ሃሌሉያ የሚያዩሽ አያቆሽም እግዚአብሔር አምላክ ጠላትሽን ዛሬ አዋርዶ ከሆነ ዛሬ ይሄን ነገር ላንቺ ሆነ በህልምሽ ስትነኪኝ ወይም መንካት ፈልጋለሁ ነው አይደል ያልሽው ነይ ንኪኝ የእግዚአብሔር ሰዓት ይለፍ ቻካፑራ ኬ ኬ ፖ ፖ ለልታ ጨብጨባ ተኮና ከሰማውትል አይታይኖቼ እሱ ጋቀረው ወራላይ ወራላይ እሱ ጋቀረው ሲወታጊቼ እሱ ጋቀረው ሲወታጊቼ እሱ ጋቀረው ሲወታጊቼ እሱ ጋቀረው ራፍታጊቼ የሚያምን ሰው አለ ወይ ተቀበሉ አሜን አላለም አንድ ሰው ኢየሱስ ክርስቶስ በመንፈሱ ቆሞ ያገለገለህ ነው ያገለገለሽ ነው ተመልከቺ ስሙኝ አንድ ነገር ብቻ ልንገራችሁ በሰው ህሊና በሰው አይን በሰው አይምሮ እቺ ልጅ ቁመና እንዳትሉ ዘንካታ ረጅም መልክ እንዳትሉ በጣም ቆንጆ ምንም ያንሳት ነገር አለ ግን እዚሁስ ካላችሁት የመጨረሻ ኑሮ የምትኖረው እሷ ነች 50 ብር አየህ ያንን ዘንዶ ይዞል ከገደለል ታሪክ ይቀየራል ከገደለልሽ ታሪክ ይቀየራል አሜን ትያለሽ ወይ አንድ ሰው እጆቹን አንስቶ ዘንዶ ይገደል ይበላ ስማ ክላብ ሩቪንዳ ብሮሸከ ፖራባዲያም አሜን አንድ ሰው አሜን ይበል አንድ ሰው አሜን ይበል አንድ ሰው አሜን ይበል አሜን አንተለኝም አሜን አትይኝም አንዱ አንድ ሺህ ብር ያዘ አንድ ሺህ ብር ምን ሰጣለ አሜን ተላለ ጃቪ ጋኖ ብራዲያስ አንሽና ሂጂ እንልክ እንዳነሳሽ እግዚአብሔር አምላክ ያንቺን ነገር ከሰማይ ከፍታል አንሽና ሂጂ አንሺ ይዘሽ ሂጂ ሃሌሉያ ይዘሽ ሂጂ ተምብ እግዚአብሔር ይዘሽ ሂጂ አሜን ክብር ለጌታ ይሁን አዎ የጌታ ስም ይባረክ እኔ መንፈሱን ይዤ ነው ገንዘብ ይዤ አልቆምኩም ለዚህ ነው አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ